ኢኮኖሚው ዘርፍ ልውሰዶት እና ክቡር ጠቅላይ ሚኒስትር፣ የዚህ የኢንዱስትሪ ፓርኮች ልማት በሰፊው ኢትዮጵያ ለውጭ ኢንቨስተሮች ጥሪም እያስተላለፈች ነው። እነሱም ፍላጎት እንዳላቸው በሰፊው እየገለጹና ለመምጣትም እየተዘጋጁ እንደሆነ በመገናኛ ብዙኃን ይሰማል። እነዚህ የኢንዱስትሪ ፓርኮች ልማት ጋር ተያይዞ ከኢህአዴግ ህዝብን ሰፊውን ህዝብ የሀብት ባለቤት ከማድረግና ተጠቃሚ ከማድረግ ጋር አይቃረንም ወይ ለወደፊት? ምክንያቱም እነዚህ ትላልቅ ኢንቨስትመንቶች መጥተው ሲስፋፉ በራሳቸው መንገድ የመሄዳቸው ነገር እንደተጠበቀ ነው። አብዛኛው ይሄ በጥቃቅንና አነስተኛ ተሳትፎ የሀብት ባለቤት እየሆነ የመጣው የህብረተሰብ ክፍል አይገለልም ወይ? አብዛኛው በሀገር ውስጥ ማደግ የሚችለው ባለሀብት ላይ ጫናና ተጽዕኖ አይፈጥሩም ወይ የሚል ስጋቶች ይሰማሉ። ከዚህ ጋር በተያያዘ የሶቨርን ቦንድ ሽያጭም እንደዚሁ አገሪቷ ኢኮኖሚ ላይ እንዲሁም ከርዕዮተ ዓለሙ ጋር ሄዶ ሄዶ አንድ ቦታ ላይ ጫናው ከባድ ሊሆን እንደሚችል የሚያነሱ ወገኖች አሉና እዚህ ላይ ያለው አስተያየት ምንድን ነው? እንግዲህ ይሄ በዝርዝር ማየትን የሚጠይቅ ሆነው ዋና ዋና ጉዳዮችን ማንሳት እፈልጋለሁ። በመጀመሪያ ደረጃ ኢንዱስትሪ ልማት በታዳጊ ሀገሮች፣ አሁን እየተነጋገርን ያለ ነው ስለ ታዳጊ ሀገሮች ነው፣ ስለ ኢትዮጵያ ነው። በታዳጊ ሀገሮች ኢንዱስትሪ ልማት በተለይም ደግሞ ማኑፋክቸሪንግ ኢንዱስትሪ ልማት በርካታ ማነቆች አሉት። እነዚህ ማነቆች ባልተፈቱበት ሁኔታ አገራዊም ባለሀብት ሆነ የውጭ ባለሀብት በኢንዱስትሪ ልማት የሚሳተፍበት እድሉ ዝቅተኛ ነው። በርካታ አፍሪካ ሀገሮች እና ታዳጊ ሀገሮች በማኑፋክቸሪንግ ኢንዱስትሪ ገፍቶ የማይሄዱበት ዋናው ምክንያት እነዚህን አሳሪ የሆኑ ማነቆችን መፍታት ባለመቻላቸው ነው። ከዚህ ተነስቶ እኛ ልማታዊ መንግስት ነን፣ ልማታዊ መንግስታት ምን ልምድ ነው የተከተሉት የሚል አንድ በአንድ ለማጥናት ተሞክሯል። ደቡብ ኮሪያ፣ ታይዋን፣ አሁን ደግሞ ቻይና፣ ቪየትናም የሚከተሉ እነዚህን ችግሮች ለመፍታት ከሚከተሉባቸው አቅጣጫዎች አንዱ ኢንዱስትሪ ፓርኮችን የማልማት ነው። ኢንዱስትሪ ፓርኮች በሚለሙበት ጊዜ አንድ አምስት የሚሆኑ በተበተነ ሁኔታ ኢንዱስትሪው ቢቀጥል ኖሮ ላይፈቱ የሚችሉ ችግሮችን ይፈታል። አንደኛው መሬት ጉዳይ ነው። የመሬት ጉዳይ እንደሚታወቀው በሀገራችን ኪራይ ሰብሳቢነት፣ ሌብነት በአብዛኛው የሚሽከረከረው በመሬት ዙሪያ ነው። ኢንዱስትሪ ፓርኮች ታውቆ ከለሙ እና ዋጋቸውም የኪራይ የመሬቱ በሊዝም ሆነ በተለያየ መንገድ መንግስት የሚሰጠው ኪራይ የታወቀ ከሆነ ሌባ አይኖርም ማለት ነው። ግልጽ ነው የሆነው ማለት ነው። ከዚህ አኳያ መሬታችንን በአግባቡ ለመጠቀም አንዱ ጥሩ መፍትሄ የሚሆነው ኢንዱስትሪ ፓርኮች ተከልለው ሲቀመጡ ነው። እዛ በተበተነ ሁኔታ መሬት የሚሰጥ ከሆነ የተለያየ ድርድር ያጋልጣል ማለት ነው። ስለዚህ ከመሬት ሌብነት አንጻር ኢንዱስትሪ ፓርኮች የሚጫወቱት ሚና ከፍተኛ ነው። ሁለተኛውን አሁን በሀገራችን ከማመንጨት አኳያ ብዙ ችግር ባይኖርብንም ከማከፋፈልና ጥራት ያለው የማይቆራረጥ ኤሌክትሪሲቲ ለማኑፋክቸሪንግ ኢንዱስትሪዎች ለመስጠት እንቅፋት ነው። እዛም እዚህ ከተበተኑ ምን ይሆናል? የበለጠ ይቆራረጣል ማለት ነው። ስለዚህ የዴዲኬትድ የሆኑ የተወሰኑ መስመሮችን ወደዚህ አምጥቶ የማይቆራረጥ የማይዋዥቅ ኤሌክትሪሲቲ ለመስጠት በአንድ አካባቢ የተሰማሩ ኢንዱስትሪ ፓርኮች ሲኖሩ ወሳኝ ነው የሚሆነው። ዋናውን ችግራችንን ይፈታልናል ማለት ነው። ባለሀብቱ በዚህ መሰቃየት የለበትም። ራሱ ባላጠፋው ጥፋት ጨርቃጨርቅ ኢንዱስትሪዎች ለምሳሌ በመሀል ጨርቁ እየተመረተ ወይም ቀለም እየቀባ ባለበት ኤሌክትሪክ ይጠፋል። ስለዚህ ያ ሁሉ ጨርቅ ጠፋ ማለት ነው። ምክንያቱም ዓለም አቀፍ ውድድሩ በእያንዳንዷ ጨርቅ ኳሊቲ ላይ የተመሰረተች ነው። እያንዳንዷ ስንዝር ጨርቅ ኳሊቲዋ የተረጋገጠ መሆን አለበት። ስለዚህ ባለሀብቶቻችን የሀገር ውስጥ የሚሆኑ እንዳልሽው የጥቃቅና አነስተኛ የሚሆኑ መካከለኛ የሚሆኑ በዚህ ደረጃ መሆን አለበት ነው። ኢንዱስትሪ ፓርክ ሲባል ትልልቅ ብቻ አላልንም። ኢንዱስትሪ ፓርክ ሲባል ለትልቆቹ ትልቅ፣ ለአነስተኞቹ አነስተኛ፣ ለመካከለኞቹ መካከለኛ ሆኖ መሰራት አለበት ነው። ኮምፕሬሄንሲቭ ነው የኛ ፖሊሲ። አሁን ድርሻ ድርሻ ስላለን ነው የፌዴራል መንግስት ምን ይስራ የክልል መንግስታት ምን ይስሩ የሚል ድርሻ ስላለን ካልሆነ በስተቀር አሁን አንቺ ያነሳሽው ጥያቄ የፌዴራል መንግስቱ ስራ ነው። የፌዴራል መንግስቱ በትልልቅ ኢንዱስትሪ ፓርኮችና በትልልቅ ኢንዱስትሪዎች ነው ያተኮረው። የክልሎች ድርሻ ደግሞ በአነስተኛና መካከለኛ ኢንዱስትሪዎች ያተኮረው።
እንደ በታዩ ክልሎች በብዙ ቦታ ላይ ማስተሮች እየገነቡ ነው ላነስተኛና መካከለኛ የሚሆኑ ማለት ነው። ከዛም አልፎ ወደ ትልልቁ የተጠጋ መካከለኛን በሚኖርበት ጊዜ በፌደራል በሚያዘጋጃቸው ኢንዱስትሪ ፓርኮችም ይገባሉ ማለት ነው። ስለዚህ ይሄ የሳክፍፍል ካልሆነ በስተቀር ኢንዱስትሪ ፓርኮች እና ክላስተሮች ወሳኝ ናቸው። ሁለተኛው ያልኩሽ ያ ነው። ሶስተኛው የግብሩክ ጉዳይ ነው። አንዱ የግል ባለሀብቶች በተለይም ማኑፋክቸሪንግ አምራች ዘርፍ ላይ የተማሩ ባለሀብቶች በከፍተኛ ሮሮ የሚያሳዩበት ቦታ የግሙሩክ ስነ ስርዓት ጉዳይ ነው። የግሙሩክ ስነ ስርዓት ጉዳይ ችግር የሚቃለለው በቀጥታ ከደረቅ ወደብ ሊሆን ይችላል፣ ከጅቡቲም ሊሆን ይችላል፣ በቀጥታ ወደ ኢንዱስትሪ ፓርክ በማምጣት እዚያው እንዲፈተሽ ይደረጋል። ስለዚህ ባለሀብቱ ወደ ግሙሩክ ጣቢያ እየሄደ በየቦታው የሚሰቃይበት ሁኔታ ይቀራል ማለት ነው። በአጠቃላይ ዋን ስቶፕ ወይም የአንድ ማዕከል አገልግሎት ይሰጣል። የታክሱም፣ የግሙሩኩም፣ የባንኩም፣ የሁሉም አገልግሎት በዛ በኢንዱስትሪ ፓርክ አካባቢ የሚሰጥ ይሆናል ማለት ነው። ከዚህ አኳያ ሶስተኛው ጠቀሜታ አለው ማለት ነው። አራተኛው በኢንዱስትሪ ፓርኮች አካባቢ ለኢንዱስትሪ ሰራተኞች መኖሪያ መስራት ይቻላል። ይሄ በሚሆነበት ጊዜ ሰራተኞች ተረጋግተው እዛ አካባቢ ሆነው የከተሞችን ትራንስፖርት ማጨናነቅም ሳይኖርብን በዚህ አካባቢ የኢንዱስትሪ ፓርኮችን ማዕከል ያደረገ በርካታ ሰራተኞች እዛው የሚኖሩበትና ስራ የሚሰሩበት የተረጋጋ አካባቢ እንዲሆን ያግዛል። በመጨረሻ አምስተኛው ጉዳይ የሚሆነው እርስ በርስ የሚማማሩበት እድል ይፈጥራል። ተመሳሳይ የሆኑ ፋብሪካዎች አንድ ላይ ስለሚሆኑ አንዱ ያጋጠመውን ችግር ሌላኛው እየተወያየ የሚፈታበት እድል ይፈጥራል። እነዚህ ነገሮች ስለሚኖሩ ነው የኢንዱስትሪ ፓርኮች ወሳኝ የኢንዱስትሪያላይዜሽን ወይም ደግሞ ፈጣን የማኑፋክቸሪንግ ኢንዱስትሪ ልማት የሚያረጋግጡልን የሚሆኑት። አንድ ምሳሌ ልንገርሽ። ይሄ ጥሩ ነገር ስለሆነ ማለት ነው ሁሉም ሰው መረዳት ያለበት ስለሆነ የኢንዱስትሪ ፓርኮች በመኖራቸው ምክንያት በሶስት ወር ጊዜ ውስጥ ኤክስፖርት ያደረጉ ኩባንያዎች አሉ። የኢንዱስትሪ ፓርክ ባይኖር ኖሮ የኢንዱስትሪ ሼዶች ሲሰሩ፣ መሬቱን ሲያለሙ፣ ኤሌክትሪክ ለማስገባት ሲወጣውጣ ወረዱ ሲገቡ፣ የተለያዩ ነገሮች በግሉ ባለሀብቱ ቢሰራ ኖሮ የሚያጋጥሙት እነዚህ ውጣ ወረዶች በሙሉ ተቃለውላቸው ምንድን ነው የሚሉት? ሶኬት ሰክቶ ማጫወት ነው የሚሉት። ያደጉ ሀገሮች እነ ቻይና እነ ቪየትናም ሶኬት ሰክቶ ማጫወት ማለት ምትለፊው ነገር የለም፣ ኤሌክትሪኩ አለ፣ ውሃው አለ፣ ቴሌኮሙ አለ፣ ሁሉ ነገር ዝግጁ ነው፣ ሰክቶ ማሽኑን ራን ማድረግ ብቻ ነው የሚሆነው። ስለዚህ በዚህ ምክንያት ሶስት ወር ጊዜ ውስጥ ኤክስፖርት ያደረጉ ኩባንያዎች ተፈጥሯል። ሌላ ጊዜ ግንስ በሁለት ዓመት ፕሮጀክቱ ተጀምሮ እስከሚያልቅ ድረስ በሁለት ዓመት እንኳ ኤክስፖርት የሚያደርጉ አካላት አይገኙም። እነዚህን ሁሉ ያቃላሉ፣ የሀገራችንን እድገት ያፋጥናሉ። በተመሳሳይ ክላስተሮች ለመካከለኛና አነስተኛም በተመሳሳይ ሁኔታ ይሄዳሉ። ሌላው ቀርቶ በሁለተኛው የእድገትና ትራንስፎርሜሽን እቅድ መንግስት ለአነስተኛና መካከለኞቹ የተለየ በር ከፍቷል። ያ ማለት የማሽን ሊዝ ፕሮግራም ጭምር አዘጋጅቷል። የኢትዮጵያ ልማት ባንክ በርካታ ቅርንጫፎችን ከፍቶ ክልሎች ላይ የአነስተኛና መካከለኛ ኢንዱስትሪዎች ማሽን የሚያገኙበት የማሽን ሊዝ ፋይናንሲንግ ስርዓት ዘርግቷል። ስለዚህ በእነዚያ ክላስተሮች እንዲያውም እነዚህ ማሽን አያገኙም ትልልቆቹ፣ መካከለኛና አነስተኞቹ እስከ ማሽን ድረስ ይሰጣቸዋል። የሚፈልጉትን ማሽን የሚመርጡት ራሳቸው ናቸው፣ ነገር ግን መንግስት ያቀርብላቸዋል። ይሄን በማድረግ ወዲያው ወደ ስራ የሚገቡበት ሁኔታ ይፈጠራል። በሂደትም ወደ ትልልቆቹ እንዲያድጉ እድል ይከፍትላቸዋልና ፍትሃዊ ነው። የህዝብ ጥቅም ሲባል ምን ማለት ነው? የህዝብ ጥቅም ሲባል የመጀመሪያው ጥቅም ስራ ማግኘት ነው። አብዛኛው ሰው አንድ ጨርቃጨርቅ ፋብሪካ 20,000 ሰው የሚቀጥር ከሆነ 20,000 ህዝብ የህዝብ አካል የሆኑ ወጣቶች በተለይም ሴቶች ተጠቀሙ ማለት ነው። እዚህ የህዝብ ጥቅም የሚባለው ለኛ ከስራ ፈጠራ ጋር ከስራ ሁኔታ ጋር የሚገናኝ ነው። ሁለተኛው የአካባቢው ህብረተሰብ በተለያዩ አቅርቦቶች እነዚህ ፋብሪካዎች በመኖራቸው ምክንያት ይንቀሳቀሳል። ኢኮኖሚው፣ ትራንስፖርቱ፣ መኖሪያ ቤቱ የመሳሰሉ ይንቀሳቀሳል። የአገልግሎት አሰጣጡም በዛው ደረጃ ይንቀሳቀሳል። ኢኮኖሚውን በአጠቃላይ ያንቀሳቀሳል። ስለዚህ የኢንዱስትሪ ፓርኮችና ክላስተሮች ልማት ወሳኝ ስራ ነው። የቦንድ ጉዳይ ያነሳሽዋል። ለእኛ ቦንድ ማለት የተለየ ማለት አለ። ከቻይና ብድር የወሰድን ነው። ከቻይና ብድር የምንወስደው ከአንድ መንግስት ነው የወሰድነው። ከዓለም ባንክ ብድር የወሰድን ነው። ከአንድ መንግስታት የመሰረቱት ተቋም ነው የወሰድን ያለ ነው።
كذا مو كجلو سكتر كلونا من أستو بدرنا وأنا وجود داي بدرس توزجي ما موالاتي ميجا باش مسفرتال عندنا مكفل تشلال وينو يا مجمرة وتياجي مكفل ما يشال بدر كتوسدك أو سوستي كتال سو منهم تياجي لهم شاينا موسدش كالم بانك موسدش ك كزي كبوند ماركتم كبوند جابي أم موسدش ياون إنيا يتشعل ولد اسكاسة تندرس إنا مكفل اسكامن إن دمني تشل اسكار غاقة تندرس كمان وسدني ميلو ترقو ميلو وأنا أقول داي دمتوها نجنات تقرنات أيضا لم أقول دايو عيت تيزال لك وينو عيت اسكيازش درس بكين إنيا يدرقنو كمان نمو النوسات بيشال للماتات چيني ميهن نامتان إيه كاليلو چو كچاينا كالم بانك يمي اللي يو عندنا قرال بزو أبرو چي ميكا سببت مالتنا إن چاينا بابور سرالو بلت أيقا نمتوستو مالت لا كاند بروجكت غاري تيازنو عالم بانكم بيون إيهم بروجكت سرالو منغد سرالو بلاش نمتوستيو إيهن يوغن منم بانشي جنالو كفلكش لتبايو تتيالش كفلكش دمو منغل لسريبات تتيالش أهون يمنغستاتو شجر إيهن بدر ميوستو منغستات عندان دوچو دموزي كفلو بتال دموز كفلو كيثنو منلسو مي كفلو تبالتال مالتنو إنيا يمرتنو للمات يازناچو ميغا بروجكتو چاچنالو الناس لا يمعوالنا أم سنتيم لما بلات أيولمنا يتبقى منجست ي ل consumption ميلون part وندعمو ل فجوتا يميلون budget براسو يشفنا نحن ي capital اترتنا إن جي اللبن ل ل لا تشين سرا ماسك جاي ميون جنزة بالن أنفلقن سلزي دبنا من دنو إيه بطلع دمو export بمية درجوزر فوتشنا مدبنا المكفلة وجه من الزاري سلام ياسفلك ليت يعلى بوليسي كليلو تجاروتش لك سايحون ينيا قد بنال يقد بنو من دنو عندنا يسات ماري زر فوتشلاي ولتنيا إكسبورت بمقدار جزر فوتشلاي سلزي كفيون يعلى عندك من غرغر مكفل عندنا من شيل بارجع قطع من قدرنا يوصلنا زي منهم كبوليسي قارن قاتنا قريب له يتكس سرعته بإقonomيست يعلو تن توهان يوش أكمنا يزوتا يجنز أيد لما ميلوالو لما سالي بأمست كامستشي بر بلاي جابيالو سلاس أمست كمتو يمي بارغرالي زاري أمستشي هيدورو بدر جزينة برانو أمستشي زاري أمستشي أمساشي برونوال نان دين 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 ندي دائما نقرأتشين بعد تكالي جن أتكالي يتأكس راتشين تمل سولي كلا سيجا بالم لالو نفسه من لالو يتأكس راتون بتملكته قدم لمجلس عندما كركوت يا قرأتشين يتأكس متاني بمتاي بتجزي يا منجس راتين ياو عندما يتوقعو دارني كتلو أنتي عندك قربشو ليلاو جن بدم بتت أنتو يتكمته يتأكس متاني نيالن هي يتأكس متاني مكلس يلبتهم لتوصلوا عمتات يميلوا من تعلن يا من جسراتن يوم بتملك تاجن النعلن بلن لا من جسراتن يوم قال يقبان وعلى أهوني تاكس متانيو بتلي يا من جسراتن يوم تاكس متاني عند تاي يميل تتنتو يكرر وعلى كابينيو توعيتو يوصلوا يهون على مالتنا كذي أقوياء ترتوا تشندلو أي تنال بلفوا دموزم تنش سلهونم ينتلو بزوم لوت إمامات أصلان لبرة لتوصلوا عمتات كتورال أهم بالله هنا تاجن يبرر يا مجد حاكمهم كدرو بكفتنا درجة يا شاك ببتوني تعل النزين نزين تحسابي هذا الرجاء يا من جسر تنيانا يتتاريو يا تاكس متاني من مهنا لبتي ملو تتنتوي كربال السون سنازد وده تجواري من قبل ليلو تشوجن تعلم كفلم دوم تهدجي أجروش كيازو أتشوم بعد تك على بمتاي بجزء بتأم يتشالو إن دعمهم منجست إجيك أبزانيون وجهون باعر وست مشافن على بيت. باعر وست ما يشافن كهونة لا إداج أنا يقلتها لا إداج أنا كتقلتها كأوسوسي قبل. قدم يعني ساعات وشوم إيشو تشالو. النزين مهلو بعد تكله هولن تناوي بهونة منجد بمايثنو يتأكس متاني مي وسنو. زنبلو عنسة بزابة ميلاد الله. بنيا هونيتها يترف يجبي جبي ترف جبي
ታክስ ምጣኔ በተመለከተ በጣም ጥሩ ደረጃ ያለ ነው የሚል እምነት አለን። ስለዚህ ምጣኔውን በተመለከተ እንደተነሳው ከመንግስት ሰራተኞች ጋር ያለውን የምናየው ሆኖ ሌሎቹ ግን እንዳሉ የሚቀጥሉ ናቸው የሚል በፖሊሲ ደረጃም የተወያየንበት ስለሆነ ይሄ መታወቅ ያለበት ነው። በልማት እንቅስቃሴ ውስጥ አስበነው የነበረው የሀገራዊ የጋራ መግባባትና እሱን ያማከለ ደግሞ አገራዊ ፕሮጀክቶች መስረታ ላይ ያለው መግባባት እየተደርሷል። አገራዊ መግባባት የሚባለው ደረጃ በደረጃ የሚፈጠር ነው። በአንድ ጊዜ የሚፈጠር አይደለም። በአንድ ጉዳይ ላይ አገራዊ መግባባት ሊኖር ይችላል በአንድ ጫፍ፣ በሌላ ጫፍ ደግሞ መግባባት የሌለባቸው ጉዳዮችም ይኖራሉ። ስለዚህ እነዚህ ያደጉ ሄዶ በአብዛኛው ጉዳዮች ላይ ህብረተሰቡ የጋራ መግባባት መፍጠር አለበት። ይሄ ግሬድድ ኮንሰንሰስ የሚባለው ነገር ነው። ደረጃ በደረጃ የሚሄድ ማለት ነው። ለምሳሌ የመጀመሪያ ትልቁ ጉዳይ ህገ መንግስት ላይ የጋራ መግባባት መፈጠር አለበት። በአንድ ሀገር ላይ ህገ መንግስታዊ ስርዓቱ ላይ መግባባት ከተፈጠረ ሌላው ልዩነት ተደማሪ ነው። በዛ ልዩነት ዙሪያ መከራከር ይቻላል፣ መወያየት ይቻላል። ህገ መንግስቱም ላይ ሁሉም አንቀጾች ላይ ማለታችን አይደለም፣ አንድ ሁለት አንቀጽ ላይ ልዩነት ሊኖር ይችላል። ግን 90-95% የሚሆኑ አንቀጾች ላይ መግባባት መኖር አለበት። በዚህ ደረጃ የጋራ መግባባት በህገ መንግስቱ ላይ እንዲኖር ለማድረግ ከፍተኛ ስራዎች ሲሰሩ መጥተዋል። አብዛኛው የኢትዮጵያ ህብረተሰብ በህገ መንግስቱ ላይ ጥቂት ቡድኖች የሚቃወሟቸው አንቀጾች መኖራቸው ተጠበቀ ሆኖ አብዛኛው የሀገራችን ህዝብ በህገ መንግስቱ ላይ መግባባት ፈጥሯል። ይህ ወሳኝ ጉዳይ ነው። ከዛ ቀጥሎ ደግሞ ብሔራዊ መግባባት እንዲፈጠር የሚያደርጉ ተቋማት አሉ። ሚዲያ አንዱ ነው። የሃይማኖት ተቋማት ሌሎች ናቸው። የመንግስት ተቋማት በአጠቃላይ መሳተፍ አለባቸው። የህዝብ አደረጃጀቶች ተቋማት መሳተፍ አለባቸው። በእነዚህ ጉዳዮች ላይ አጀንዳው እየተነሳ በየጊዜው ውይይት እየተካሄደ ነው የጋራ መግባባት የሚፈጠረው። ለምሳሌ የእድገትና ትራንስፎርሜሽን እቅዳችን ላይ የጋራ መግባባት መፍጠር አለብን። አንዳንድ የማንግባባቸው ከአንዳንድ አካላት ጋር ሊኖሩ ይችላሉ፣ ግን እጅግ አብዛኛው ሰው መግባባት አለበት። ከድህነት በመውጣት ጉዳይ ላይ በህዳሴ ጉዟችን ላይ መግባባት መፈጠር አለበት። በዚህ ላይ መግባባት ከፈጠርን እንዴት ነው ወደዚህ የሚደረሰው የሚለው ላይ ልዩነት ሊኖር ይችላል። አንዳንድ ሰው እንዲህ ብንጠመዘዝ ነው የምንደርሰው ሊል፣ አንዳንዱ ቀጥ ብለን ብንሄድ ነው የምንደርሰው ሊል ይችላል። ዋናው ግን በመድረሱ ላይ ተስማምተናል። እንደዚህ አይነት ነገሮች መምጣት አለባቸው። አንድ የጋራ ኢኮኖሚያዊ ማህበረሰብ መፍጠር አለብን ሲባል ትግራይ ጫፍ ላይ የሚሰራው ስራ፣ ደቡብ ኦሞ ጫፍ ላይ የሚሰራው ስራ ሁለቱም ለሀገራችን ልማት ከፍተኛ አስተዋጽኦ ያበረክታሉ ብሎ ማመን አለበት የኢትዮጵያ ህዝብ። ይሄ ደቡብ ኦሞ ጫፍ ላይ ነው የሚሰራው ሆነ ምን አገባኝ ትግራይ ጫፍ ላይ ያለው ካለ አንድ ሀገራዊ ኢኮኖሚ ማህበረሰብ መፍጠር አንችልም ማለት ነው። ተበጣጥሰን ሄደን ደግሞ አገራዊ የሆነ ትልቅ ኢኮኖሚ ልንሆን አንችልም፣ በዓለም ልንወዳደር አንችልም። አሁን ውድድሩ ትግራይ ጫፍ ላይና ደቡብ ኦሞ ጫፍ ላይ አይደለም፣ ከዓለም ጋር ነው የምንወዳደረው። ስለዚህ አንድ ኢኮኖሚ ማህበረሰብ በመሆን አንድ ዩኒት በመሆን የምንወዳደረው። እንዲያውም ትንሽ ሀገር የማይፈለገው ከዚህ ተነስቶ ነው። ትንሽ ሀገር ከሆንሽ ትንሽ ነው የምትሆኘው በዓለም ውድድር ላይ። ትልቅ ሀገር ኢትዮጵያ አሁን ክብደቷን ስታሳርፍ ከትንሽ ሀገሮች የበለጠ ክብደት ነው የምታሳርፈው በዓለም ፖለቲካም ላይ በዓለም ኢኮኖሚም ላይ። ስለዚህ ብዙ ኢንቨስተሮች ሀገራችን የሚጎርፉበት ዋናው ምክንያት፣ ትንንሽ ሀገሮች የማይሄዱበት ዋናው ምክንያት እኛ ጉልበታችን ትልቅ ስለሆነ የምናሳርፈው ጫናም ትልቅ ስለሆነ ነው። የሚያገኙትም ጥቅም ከዛ አኳያ ትልቅ ስለሆነ ነው። ስለዚህ አንድ አገራዊ ኢኮኖሚ እንፍጠር ሲባል በዚህ ደረጃ ነው የሚታየው። ከፕሮጀክቶች ለምሳሌ የኢትዮጵያ ህዳሴ ግድብ ደቡብ ኦሞ ጫፍ ላይ ያለው አርብቶ አደር የሚያሰማውን ድምፅ ስትሰሚ በጣም ደስ ይልሻል። ትግራይ ጫፍ ላይ ያለው አርሶ አደር የሚያሰማውን ድምፅ ስትሰሚ የእኛ ፕሮጀክት መሳካት ያለበት ፕሮጀክት ሲልሽ አገራዊ መግባባት ተፈጠረ ማለት ነው። ከዚህ አኳያም ፕሮጀክቶች ራሳቸው የሚፈጥሩት አገራዊ መግባባት የራሱ ድርሻ አለው ማለት ነው። የተለያዩ አጀንዳዎች ለምሳሌ አትሌቶቻችንን በተመለከተ የአትሌቲክስ ስፖርትን በተመለከተ በአብዛኛው የኢትዮጵያ ህዝብ ልቦና ውስጥ የአትሌቶቻችን ማሸነፍ ጉዳይ ገዝቷል፣ በውስጡ አለ። እዛ እነሱም እንባቸውን ሲያፈሱ የኢትዮጵያ ባንዲራ ሲውለበለብ ሲታይ ሰው ላይ የሚፈጥረው ስሜት የሀገራዊ ፍላጎት ትልቅ ነው። የሀገር ሉዓላዊነት ጉዳይ ሲመጣ ኢትዮጵያ ላይ አንድም ጊዜ ቢሆን ከጥንት ጀምሮ እስከ ዛሬ የሚያወላዳ ነገር የለውም። አገራዊ መግባባት አለ በዚህ ዙሪያ ላይ። ስለዚህ በአጠቃላይ
እነዚህ ነገሮች ተደማሪ ናቸው እያደጉ የሚሄዱ ናቸው እና አሁን የበለጠ እየተግባባን የምንመጣባቸው ብዙ ሪሶች አሉ። ይሄ ማለት ግን ልዩነት የለም ማለት አይደለም። በዚህ አጠቃላይ መግባባት ስር የተለያዩ ፓርቲዎች የተለያዩ ቡድኖች የተለያየ የሚለያዩ አሳሰቦች አሉ። በእነዚህ አሳሰቦች ዙሪያ መከራከር ይጠይቃል። አንዳንዴ ደግሞ ህገ መንግስቱም ላይ ቤዚክ የህገ መንግስቱ ምሰሶዎችም ላይም ያፈነገጡ አካላት ይኖራሉ። እነዚህ በሂደት ማርጂናላይዝድ የሆኑ ወይም ጥግ የያዙ መሄዳቸው አይቀርም የሚል እምነት አለኝ። ህዳሴው ግድብ ስላነሱ ህዳሴው ግድብን በአምስት ዓመት እንጨርሳለን ብለን ነበር የጀመርነው። አሁን አምስት ዓመታችን መጥቷል። ግማሹን ሄደናል። ቀሪዎቹ ዓመታትስ ምን ይመስላሉ? በነገራችን ላይ ህዳሴ ግድብ የሰባት ዓመት ፕሮጀክት ነው። ከመጀመሪያው ዝግጅቱ እንደተጠበቀው ነው። የዝግጅት ምዕራፉ እንደተጠበቀው ነው። የሰባት ዓመት ፕሮጀክት ነው። አሁንም እየቀጠልን ያለ ነው። ስራው ባህሪው ይለያያል። ያው ቁጥሩ ሲቀመጥ 42 በመቶ ወይም 50 በመቶ ስንል ከአመት ጋር በቀጥታ አያያዝም። አንዳንዱ ስራ ረጅም ጊዜ የሚወስድ አለ። ከመጠኑ አንጻር ሲታይ ግን ትንሽ ነው የሚሆነው ከፐርሰንቴጅ አንጻር ሲታይ። አንዳንዱ ስራ ደግሞ በጣም ባጭር ጊዜ ያልቃል፣ ግን ከፐርሰንቴጅ አንጻር ትልቅ ድርሻ ያለው አለና ለማንኛውም የሰባት ዓመት ፕሮጀክት ነው። 3 ዓመት ይቀረናል ገና። ወደ ውጭ ፖሊሲ ጉዳዮች የተወሰኑ ጥቂት ጥያቄዎችን ለማንሳት ነው። ክቡር ጠቅላይ ሚኒስትር፣ ግብጽ የመከላከያ ኃይሏን ማጠናከሯንም እንሰማለን እና ከዚህ አኳያ መንግስቶ በዚህ በመጪዎቹ አምስት ዓመታት ግብጽን በተመለከተ የሚከተለው ዲፕሎማሲያዊ አካሄድ ምንድን ነው የሚመስለው? የደቡብ ሱዳን ፈተና በተመለከተም እንደዚሁ የኢትዮጵያ መንግስት በተለይ ወግኗል የሚሉ አስተያየቶች ይሰማሉ። እዚህ ላይ መንግስቶ ያለው አስተያየት ምንድን ነው? ይህንንስ ፈተና ለመሻገር ከዚህ በኋላ ኢትዮጵያ የሚኖራት ድርሻ ምን ሊሆን ይችላል? በኤርትራስ ያለው ሁኔታ አሁንም በዚሁ ባለው ነው የሚቀጥለው ወይስ ለውጥ ይኖራል በመጪዎቹ አምስት ዓመታት? ሶስቱም ጥያቄዎች በተመለከተ ያው ከጎረቤቶችና ከአካባቢ ፖሊሲዎቻችን ጋር የተያያዙ ናቸው። በመጀመሪያ ደረጃ በግብጽ የምንከተለውን ፖሊሲ አንድ በአንድ በውጭ ጉዳይና ሀገራዊ ደህንነት ፖሊሲያችን በግልጽ አስቀምጠናል። ያንን ነው እያሰፋን እየተከተልን ያለ ነው። የኢትዮጵያ አቋም የኢትዮጵያ ፖሊሲ ግብጽን በተመለከተ ሁል ጊዜ ዘላቂ ነው። አንድም ቀን ተቀይሮ አያውቅም። የሚዋዥቀው በእነሱ በኩል ነው። አንዴ ከፍ አንዴ ዝቅ ይላል። አንዴ መግባባት አንዴ መጣላት አይነት ነው የሚታየው። ስለዚህ ያ ሊኖር ይችላል፣ አሁንም ወደፊትም ይቀጥላል የሚል እምነት አለን። ምክንያቱ ደግሞ እንደሚታወቀው በግብጽ አካባቢ ስለ አባይ ለህዝቡም ሲገለጽ የነበረው ገዢዎቹ ለህዝቡ ሲገልጹት የነበረው መንገድ የተሳሳተና ኢትዮጵያን እንደ ጠላት አድርጎ ኢትዮጵያ የግብጽ ህዝብ እንዳይጠቀም ለማድረግ ጥረት የምታደርግ አገር ተብሎ ሁሌ ሲሳል የመጣ ነው። ከትምህርት ቤት ጀምሮ ህፃናት የሚማሩበት። ስለዚህ ቀላል ጥልቀት ያለው የተሳሳተ አስተሳሰብ የተያዘበት ጉዳይ ነው። ስለዚህ ይሄ ጉዳይ በአሁን እስካሁን ባደረግናቸው ጥረቶች ብቻ ይፈታል የሚል እምነት የለንም። ወደፊትም ሌሎች ስራዎች መሰራት አለባቸው። ነገር ግን ወደ አባይ ፕሮጀክት ወደ ህዳሴ ግድባችን ፕሮጀክት እንምጣ። በአጠቃላይ ስለ አባይ ወንዝ አጠቃቀም በተመለከተ ከግብጾች ጋር ያለው እንደዚሁ ረጅም ጊዜ የሚጠይቅ መሆኑን አስቀምጠን፣ አሁን ግን አንድ ኢሹ ናት፣ አንድ ጉዳይ ናት የምንወያይባት የግድባችንን በተመለከተ ነው። ግድባችንን በተመለከተ ፍትሐዊ ተጠቃሚነቱ እንዳልሽው መርሆቹ ላይ ተስማምተናል። በዚህ መርሆ ግብጽ አንድም ቀን ተስማምቶ አያውቅም ነበረ። እዚህ ደረጃ መምጣቱ አንድ እርምጃ ወደፊት ነው፣ ትልቅ እርምጃ ወደፊት ነው ብለን እንወስዳለን። ይሄ ግን የነገሮች ሁሉ ማብቂያ አይደለም። ይሄ እንደተጠበቀ ሆኖ ይሄ ድል እንደተጠበቀ ሆኖ አሁንም የሚጠብቀን ትልቅ ስራ አለ። ግድባችን የግብጽን ህዝብ የማይጎዳ መሆኑን ለማስረዳት የተለያዩ ዓለም አቀፍ ኤክስፐርቶች ጥረት እንዲያደርጉ አድርገናል። አሁንም ደግሞ አንድ ቴክኒካል ስራ ጥናት የሚቀረን አለ። በዛ ስምምነታችን መሰረት ይሄን ቴክኒካል ጥናት ለማጥናት በተለያየ መንገድ የተለያዩ የግብጽ አካላት የሚፈጥሩት እንቅፋትነት አለ። ጥናቱ ቶሎ ተጠንቶ ወደ መግባባት የመጨረሻ ውይይት እንዳንገባ የሚያደርጉ እንቅፋቶች እየተፈጠሩ ነው ያሉት። ለማንኛውም እኛ ግድባችንን መስራትን የሚያስቆም ስላይደለም ከዚህ በፊት ያው ግድቡ ይቆምና እንደራደር ነበር። ይሄ እንደማይሆን ተነግሯቸው ተቀብለውታል። ግድቡ እየተሰራ እንደራደር ነው። የአንድ እርምጃ ወደፊት ነው። ግድቡ ካለቀ በኋላ ውሃም ሞላሉ፣ ሌላም ጉዳይ፣ ኦፕሬሽኑ ምን መሆን አለበት የሚለውን ቴክኒካል ጥናት የሚያመጣው ይሆናል። በእኛ በኩል ይሄን አጥንተን የራሳችን አቋም ይዘን ቁጭ ብለናል። እነዚህ ቴክኒካል ኮንሳልቲንግ
كوبانيا مرت علي سكاهندرس ياو مغواجا غنيا إيهن ميادر بطوان نو مكنيات كاهونو أمرار يتلجو نگر جن بسرعات وستيالو يقدمو أساس بيازو بالمو ياو چالو النزي بالمو ياوش مچم جزي بيون غبسنا إثيوبيا تناقرو لما يتنو ميفلغو تنجي هيدو قدبو مالكونا وهاو متراكمو إثيوبيا دقمو إلكتريك مامن جاتو عندما يكر سلم ياوكو إيهي نگر بغيشت وين بعلم اسمامات اندي بطن يا مادرق حسابي اللاچو كتاج بالمو ياو چالو النزي ميفتروت غاقاتان دال ل مريو چاچو بتد غاقامي غلسنال إيهن نگر ما تقاطرو كوهن تقل لأي مطام قدائيو وين ميلنو በነገራችን ላይ እኛ በሰላም የመኖር ጉዳይ ካልሆነ በስተቀር ግብጽ የተለያየ መሳሪያ ስለገዛች ኢትዮጵያን በመሳሪያ ኃይል ተንበረከካለች የሚል እምነት ይዘን አይደለም ይሄን የምንሰራው መሳሪያ ተግላላ አገሩን መሳሪያ ልታደርግ ትቻለች ከፈለገች አንደኛ የሚዋጋው መሳሪያም አይደለም አስተሳሰብ ነው ሁለተኛው ኢትዮጵያ ፍትሃዊ አቋም ነው ያዘችው ስለዚህ ራሳችንን የመከላከል መብትም አለን ራሳችንን እንከላከላለን سو بزوم ياسسبن گودای دل لیلاو اکوی علاما یالاچو گوروبیتوچاچن لزی اکال یمیسطوت دگاف نو میهونو مالت نو کایرو تنستو ویم کگبس دنبر تنستو بتلایه منگد ایتوپیا نا یتقالو یمیل بت یلن نگر گن یزی متقمی لیهونو یمچلو اکالات نورو چلالو انزی اکالات یزا متقمی اندایونو دگمو ماستنگگ طاتاچو የሚያንቀቅሱ ከሆነ ደግሞ አስቀድሞ መጨረስ ነው የሚሆነው ስለዚህ እኛም የራሳችንን ስትራቴጂ ተከትለን እንሄዳለን ማለት ነው ማንኛውም ይሄ ሁሉ ከመሆኑ በፊት ነገር ግን እኛ በጀመርነው ፍትሃዊ ሰላማዊ መንገድ ይሄ ነገር ያልቃል የሚል እምነት አለን በእምነት ነው የምንጓዘው ይሄን እምነታችንንም ለማሳካት የሚያስችሉ የተለያየ ዲፕሎማሲያዊ ጥረቶች ዓለም አቀፍም አህጉራዊም እዚሁ ደግሞ ቀጠናችንም ላይ እያካሄድን ያለንበት ሁኔታ አለ ይሄን አጠናክሮ መቀጠል ነው የሚሆነውና በሂደት የሚታወቁ ናቸው የሚሆኑት ሁለተኛው የተነሳው ከደቡብ ሱዳን ጋር ተያይዞ ነው ከደቡብ ሱዳን ጋር ተያይዞ ኢትዮጵያ ከፍተኛ ጥረት አድርጋለች እኛ ከስራችን አንድ ሶስተኛውን ጊዜ የሚያክል ልባል በሚችል ደረጃ ለዚህ ስራ አውለናል ብዙ ጥረቶች ነው ያካሄድነው ሰዎች እጅግ አስቸጋሪ መሆናቸውን ያወቅን ነገር ግን ብዙ ጥረት አድርገናል ኢትዮጵያ ሁሉ ጊዜ ፍትሃዊ የሆነ የመሰለውን አቋም ይዛ ነው የምትሄደው በአንድ ጊዜ መንግስት ለተቃዋሚ ወገነ ይላል በአቋማችን ምክንያት ማለት ነው በሌላ ጊዜ ደግሞ ተቃዋሚው ለመንግስት ወገነ ይላል እኛ ሁሉ ጊዜ የራሳችን አቋም ይዘን ስለምንሄድ ይሄ ደገፈ አልደገፈ የሚለው ይቀያየራል እንደያቋማችን ነው የሚቀያየረው ግን ይሄ የኢትዮጵያ አቋም ነው መጨረሻ ላይ ግን የኢትዮጵያ አቋም አሸናፊ ሆኗል ደገፈ ማለ አላለም የኛ አቋም ነው የፈረሙት ስለዚህ ዋናው ጉዳይ እኛ ክሊር ሆነ ነው ምንም ሌላ ኢንተረስት የለንም ምንም ሌላ ፍላጎት የለንም እንዳየሹ በቀጠናው የተለያየ ሀገሮች የተለያየ ፍላጎት አላቸው አንዳንዶቹ በኢጋድ ውስጥ ያሉ ሀገሮችም ከመንግስት ጋር ወግነው የሚሰሩ እንዳሉ እናውቃለን አረባካቹ ተውን እንላቸዋለን አንዳንዶቹ ከተቃዋሚው ጋር ወግነው የሚሰሩ አሉ አረባካቹ ተው ሚቀድሞ የሱዳን የደቡብ ሱዳን ህዝብ ነው መሆን ያለበት እኛ መወገን ያለብን ከደቡብ ሱዳን ህዝብ ጋር ነው ከዚህም ወይም ከዛም ወገን መሆን የለበትም ብለን በተከታታይ ሰርተናል እያገሮቹ እየተጓዝን ማለት ነው መንግስት ወግናል እያጠፋ ነው ህዝቡን ይጎዳ ነው ስንለው ደንገጥ ብሎ ይመለሳል ያኛውንም ተቃዋሚ ወግናል ህዝቡን ያጠፋ ነው ስንለው ደንገጥ ብሎ ይመለሳል እንደዚህ ያደረግን እየተጫወተን ነው ይሄ ያስፈረም ነው ዞሮ ዞሮ ሁሉም መጥቶ እኛ ባልነው መንግስትም የወገነው የኛ ጎረቤት ሀገርም ሌሎች ጎረቤት ሀገሮችም ተቃዋሚ የወገነው ጎረቤት ሀገሮችም ዞሮ ዞሮ መተው ኢትዮጵያ ባስቀመጠችው አቅጣጫ ሁለቱም እንዲፈርሙ አድርገዋል ስለዚህ እኛ ድል አግኝተናል የሚል እምነት አለን ነገር ግን ይሄ የተፈረመው ስምምነት ተግባራዊ የማይሆን ከሆነ የኛ ድል የወረቀት ድል ይሆናል ማለት ነው ከወረቀት ድል አልፈን ተግባራዊ እንዲሆን ደግሞ ከፍተኛ ጥረታውን ያደረግን ያለነው ስለዚህ ዋናው መሰረቱ ዓለምም ያደነቀው ዓለምም በሁሉ ሰባዎች ባለፈው ኒውዮርክ አንቺም ነበርሽ አይተሽ ከሆነ ማንንም ጎረቤት ሀገር ዓለም አቀፍ ህብረተሰብ አላመሰገነም ኢትዮጵያ ብቻ ነው ያመሰገነው ምክንያቱም እነዚያ ጎረቤት ሀገሮች አንዴ ተቋማሚን አንዴ ያኛው እንደሚወግኑ ስለሚያውቁ አመሰገኑ ኢትዮጵያ ግን ግልጽ የሆነ ህዝባዊ አቋም ይዛ ስለሄደች ሁሉም ያመሰገነው ኢትዮጵያን ነው ይሄ ለኛ ትልቅ ድል ነው ትልቅ ከበሬታ ነው የመነጨውም ከህዝባዊ ዓለማችን ነው እኛ የግብጽም ህዝብ ህዝባችን ነው
የደቡብ ሱዳን ህዝብም ህዝባችን ነው የኤርትራ ህዝብም ህዝባችን ነው እኛ መሰረቱ የኛ ፖሊሲ መሰረቱ ህዝብ ነው ህዝብ የሚጠቀምበት ማንኛውንም መስዋዕትነት እንከፍላለን ህዝብ የማይጠቀምበት ግን ጥቂት ቡድኖች የሚጠቀሙበት ጉዳይ ሲሆን ግን አንገባበት ስለዚህ ግምገማችን በጣም ግልጽና የማይሻማ ነው አላማው ምንድነው ህዝብ የሱዳን የደቡብ ሱዳን ህዝብ የሚጠቀም ከሆነ የኤርትራ ህዝብ የሚጠቀም ከሆነ የግብጽ ህዝብ የሚጠቀም ከሆነ የኢትዮጵያ ህዝብም ይጠቀማል በሂደት የጋራ መተሳሰር እንፈጥራለን ኢኮኖሚያችን ያድጋል የሚል እምነት ስላለን ነው ከዚህ መንፈስ ነው ምንነሳው የደቡብ ሱዳን ጉዳይ እነሱ ምን አሉ በየጊዜው የሚቀያየር አቋማቸውን አንዴ መንግስት ያዞን አቋም የኛን አቋም መንግስት ደግፎ ሲቆም ተቃዋሚ የሚለውን ተተን እንደገና ደግሞ የኛ አቋም የተቃዋሚን መስሎ በሚገኝበት ጊዜ መንግስት የሚለውን ተተን ፍታዊ ነገሩን ስላመጣን ይሄ ተግባራዊ እንዲሆን ከፍተኛ ጥረት ማድረግ እንቀጥላለን ሶስተኛው ኤርትራ ጋራ ተያይዞ የተቀመጠ ጉዳይ ነው ግሪኛ በተደጋጋሚ ያስቀመጥነው ፖሊሲ እና ግልጽ ፖሊሲ በመጀመሪያ ደረጃ የኤርትራ ህዝብ አሁን ካለው ሁኔታ የሚወጣበትን መንገድ የኤርትራ ህዝብ እንዲያመቻች ነው የምንፈልገው እኛን በተመለከተ ግን የሻቢያ መንግስት አገራችንን ለማተራመስ ከበርካታ አመታት ጀምሮ ያው ለተቀን ሲረባረብ ከርሟል እስካሁንም ድረስ አልቻለም ከዛ ማልፈን የኢትዮጵያ ዲፕሎማሲ ብልጫ በማግኘቱ እንዲቀጣ አድርገናል በቅርቡ ኒውዮርክ ላይ ያው የሳንክሽን ኮሚቴው ወይም የሶማሊያና ኤርትራን ጉዳይ የሚከታተለው ሞኒተሪንግ ግሩፕ የሚባለው ይሄ ግሩፕ ያቀረበው ሪፖርት አለ አሁንም መበጥበጥ እንዳላቆመ ጅቡቲንም ኢትዮጵያንም ለመበጥበጥ እንዳላቆመ እነዚህ ግቦት ሰባት እና የመሳሰሉ ድርጅቶችን እየደገፈ እንዳለ ትርጉም ያላቸው አይሆኑም ግን እየደገፈ እንዳለ ሪፖርቱ ቀርቧል ከዚህ ተነስቶ እንግዲህ በእኛ በኩል የያዝነው አቋም አሁንም ማተራመስ በተግባር የሚያደርግ ከሆነ ተመጣጣኝ እርምጃ እንወስዳለን ለምንድነው ደግሞ እኛ ጦርነት ከምን ነገር በላይ ዋጋ የሚያስከፍል እንደሆነ እናውቃለን ብታሸንፍም ባታሸንፍም ዋጋ ያስከፍላል እኛ እያንዳንዷ ሱሙኒ የጦርነት የምትወጣ ገንዘብ መድኃኒት ብትገዛ ለህዝቡ ከፍተኛ ጥቅም ትሰጣለች ነው ብለን የምናምነው ስለዚህ ከዚህ የልማት ጉዟችን የእድገት ጉዟችን የሚሸረሽረንን ነገር አንፈልገም ነው ይሄ ከምን ይመነጫል ከተባለ በራስ ከመተማመን ይመነጫል because ድህነትን ማሸነፍ ዋና አላማችን ነው ብለን የያዘን አገር እንደመሆናችን መጠንና ባስፈለገን ጊዜ እና ገምግመን ትክክለኛ ነው ብለን በወሰደን ጊዜ ማስተካከል እንደምንችል ስለምንተማመን በእኛ ላይ በራሳችን ላይ ስለምንተማመን ግን እስከዚያው ድረስ ግን ቸኩለን ትንሽዋንም ሀብታችንን ሌላ ቦታ እንዳናውል መጠንቀቅ አለብን ነው እንግዲህ የሚወስነው የነሱ እንቅስቃሴ ነው ማለት ነው የዛኛው እንቅስቃሴ ይጎዳናል ብለን ባመንለት እንጨርሳለን አይጎዳንም ዝም ብሎ እዛው ቢቆይ ምንም ሊያደርግ አይችልም ብለን ባመንበት እንዳሁኑ እንቀጥላለን ስለዚህ የሚወስነው በሻቢያ ኳሱ ለጊዜ ምን ነው ኳሱ ሻቢያ እግር ስር ላይ ነው ያለው ይሄን ኳስ ወደ ኢትዮጵያ አለመምታት ለሱ ጥሩ ነው የሚሆነው ወደ ኢትዮጵያ የሚመታና ኳሱ ወደኛ ድንበር ወይ ወደኛ አካባቢ የሚመጣ ከሆነ ግን ተመልሶ ጎሉም ጭምር እንዳይኖር አድርገን እንሰራዋለን ነው እኛ በቲቪት ለመነጋገር አይደለም ይሄን ምን ነው ያለው የዓለም ህብረተሰብ ያውቃል ምን አይነት አቅም እንዳለን እኛ እንኳን ጎረቤቶቻችን ቀርቶ ሌሎች የዓለም አካባቢዎችን ሰላም እንዲሆኑ የራሳችን አስተዋጽኦ እያበረከትን ነው ሰራዊታችን ህዝባዊ ሰራዊት እንደመሆኑ መጠን በሶማሊያም በደቡብ ሱዳንም በሩዋንዳም በቡሩንዲም በሴራሊዮንም በላይቤሪያም የሰራውን ስራ እናውቃለን በአጠቃላይ አህጉራችን ሰላም እንዲሆን እንፈልጋለን በቅርቡም በተባበሩት መንግስታት ባደረግነው ስብሰባ አፍሪካን አስተባብረን ለሰላም ቆመናል አፍሪካ እንዲያዋጣ ለሰላም ማስከበር ስራ የሰላም ስራ ያው የምታውቁት ስለዚህ አሁን ሰላም ለኛ ቅድሚያ ነው ምንሰጠው ነገር ግን ደግሞ
የኛን ሰላም የሚያውቅ የኛን ልማት የሚያውቅ ነገር ሲያጋጥም ደግሞ ያንን ማሳረፍ ስለሚገባ ያንን አደርጋለን። ይሄ ቋሚ ፖሊሲያችን ነው። ግምገማው ይወሰናል። የየወቅቱ ግምገማ ይወሰናልና በአምስት ዓመትም ላይ ይችላል፣ አንድ ዓመትም ሊሆን ይችላል፣ ሁለት ዓመትም ሊሆን ይችላል፣ ከአምስት ዓመት በኋላም ሊሆን ይችላል። ዋናው ጉዳይ ግን ግምገማችን ነው የሚወሰነውና የሻቢያ እንቅስቃሴ ነው የሚወሰነው። ይህን ያህል ጊዜ ሰውተው ከኛ ጋራ ጊዜውን ያሳለፉት ከጀርባችን ይዘናቸው የመጣናቸው የህዝብ ጥያቄዎች፣ የህዝብ አቤቱታዎች፣ የህዝብ ፍላጎቶችን መሆኑን በማወቆ ነው። ሌሎች መሰሎቹ የእርስዎ ካቢኔ አስፈጻሚዎች በህዝብ ግንኙነቶች ጀርባ ለመሸሸግ የሚያስቡ ካሉ ቀርበው ለህዝብ ጥያቄዎች ምላሽ መስጠት ግዴታቸው መሆኑን በምን መንገድ ሊያሳውቁልን ይችላሉ? እንግዲህ ይህን በማወቅ መንግስት የመረጃ ነጻነት ህግ አውጥቷል። በመጀመሪያ ደረጃ ተጠቃሚዎቹ እኛ ነን፣ መንግስት ነው። ስራችን ለህዝብ ግልጽ መሆን አለበት። ስራችን ለህዝብ ግልጽ ሊሆን ከሆነ ደግሞ የመንግስትም የግል ሚዲያዎችም ሚዛናዊ የሆኑ ዘገባዎችን ማድረግ አለባቸው። ሚዛናዊ ስል ለሙያቸው የተገዙ መሆን አለባቸው። ለማንኛውም የውጭ ተጽዕኖ ወይም ደግሞ የአስተሳሰብ ተጽዕኖ መጋለጥ የለባቸውም። እውነታውን ፈልፍሎ ማውጣት አለባቸው። እውነታውን መናገር አለባቸው። እና ይሄ መንግስት እና የኢትዮጵያ ህዝብ የሰራቸው በርካታ ስራዎች አሉ። ለዓለምም ለኛ ለራሳችንም ለኢትዮጵያ ህዝብም መገለጽ የሚገባቸው እጅግ ጥሩ ስራዎች አሉ። እንግዲህ ሰው ሲሰራ ደግሞ ጉድለቶች ሊጠፉ አይችሉም። ሰው የሚሰራው ነገር በሙሉ ወደ ህዋ የመነጠቁ መንኮራኩሮች ሁሉ ሳይቀሩ በርካታ ጉድለቶች ያጋጥሟቸዋል። ይሄ እንግዲህ በጣም ትልቅ ሶፍስቲኬትድ የሆነ ቴክኖሎጂ ነው ወደ ህዋ የሄደው። ነገር ግን ችግር ሲያጋጥማቸው እና ያለ ሰው የሰራቸው ስለሆኑ በርካታ ጥሩ ነገሮች ውስጥ ደግሞ ጉድለቶች አይጠፉም አሉ። ስለዚህ ጥሩ ነገሮችንም በአንድ በኩል እያሳወቁ ጉድለቶች እንዳይደገሙም ወደፊት ደግሞ እንዲሻሻሉ ሊያደርግ በሚችል ገንቢ በሆነ ሁኔታ መገናኛ ብዙሃን ከህዝቡ ጋራ ማገናኘት አለባቸው። የመንግስት ስራውን ማገናኘት አለባቸው። ህዝቡ እንዲያውቅ ማድረግ አለባቸው። በዚህ ዙሪያ አብረን ብንሰራ ተጠቃሚዎቹ እኛ ነን። መገናኛ ብዙሃኖች ብቻ አይደሉም። እነሱ ስራቸውን ይሰራሉ፣ እኛ ደግሞ ከህዝቡ ጋር በመድረሳችን ተጠቃሚዎች ነን። ይሄ ማለት የመንግስትን ጥሩ ጎን ብቻ ያድርግ ማለት አይደል። የመንግስት ጉድለትንም ጭምር ማሳወቅ አለበት ለህዝቡ። አንዳንድ ጊዜ ግን ጥንቃቄ የሚያስፈልገው ነገር እንዳለ ግን እናንተም መገንዘብ ያለባችሁ ነገር አለ። ከሙያ መስመር ከሙያ ፍላጎት እና ሙያተኝነት ከሚያስገድደው መስፈርት ወጣ ብሎ የግል ስሜትን ለህዝብ ማድረስ ግን ሁሉንም ሰው ይጎዳል። መንግስትንም ይጎዳል፣ ህዝቡንም ይጎዳል፣ ሚዲያውንም ራሱን ይጎዳል። ስለዚህ ይሄን ለእናንተ ነው የምተወው። ምክንያቱም ለምሳሌ ሩዋንዳ ላይ ያ ሁሉ እልቂት የተፈጠረው በሚዲያ ምክንያት ነው። አንድ የተሳሳተ ቡድን ሚዲያን ተጠቅሞ የኢንተርሃሞይ ስብከት በከፍተኛ ደረጃ በመስበኩ ምክንያት ሁቲዎች ተነሳስተው ቱትሲዎችን ጨፈጨፉ። እንግዲህ ሚዲያ የሚገነባውን ያክል የማጥፋት አቅሙም ትልቅ ነው። ስለዚህ ነው ኃላፊነት የተሞላበት መሆን አለበት የሚለው። አንዳንዶቹ በወረቀት ውስጥ ተደብቀው ጦርነት የሚያካሂዱ አሉ። እዛ ድንበር ላይ ሄደው ቢዋጉ ጥሩ ነበር። ወረቀት ውስጥ ተደብቀው ጦርነት ማካሄድ አደገኛ ነው። ይሄ እንግዲህ በጠመንጃ የምታገኘው አይደለም። ነገር ግን ጦርነቱ መጥፎ ጦርነት ይሆናል ማለት ነው። ስለዚህ ይሄም ከህግ በላይ እንዳይደለ ጦርነት የፈለገ ሰው ጠመንጃ ማንሳት አለበት። የሀሳብ ትግል የሚፈልግ ሰው ደግሞ ሀሳብ ትግል ብቻ መሆን አለበት። ይሄ ህዝብን ከህዝብ ጋር የማያጋጭ፣ ብሔርን ከብሔር ጋር የማያጋጭ፣ ሃይማኖትን ከሃይማኖት ጋር የማያጋጭ፣ እነዚህ የተከለከሉ ናቸው በእኛ ህግ። አንድ ብሔር የሚያጠቃ ሚዲያ የኤሌክትሮኒክም ሊሆን ይችላል፣ የፕሪንት ሚዲያም ሊሆን ይችላል፣ የህትመት ሚዲያ ሊሆን ይችላል፣ አንድ አካባቢን የሚያጠቃ
حزب لحزب انداي تماماً ميادر لبزو عمتات لبزو زمنات تفقاقرو تشاچلو ينورون حزب ميانناقور انا زورو زورو ياغراتشن تفات ياغراتشن مبتاتن ممسقاقل يميابتو عينت نگروچن يميسبكو اكالات متقاقال لباتشو كذي بملس ازي غا قبو يبلا سوية اللبلو بياقالت ميديا السيون نگرگن بتککل نیام بر جام مالات نوی سمت فاطم سلمی نور مالات نو. علاس فلگی سیون دگمو تککل نیا کار دگمو یه میام متاو گودات یه سلیل بونم یه گلسوم هیوتم چمر ویم دمو یه توقامونم هیوت چمر یه میاب بلاشو بذم کفت نیانو. اندگانه تمرلوشو لما گنبات به میاستگر در جلی بلاش چیل. سلیزی منی اکل علاف نت اندمیت یه نگر. متاو قلبت ايه علاف نت بتمول لبت هنيتا اسكي هيدن درس ሁላችንም ተጠቃሚዎች ነን የምንሆነው ከዚያ አቋያ የመንግስት ኃላፊዎች ለማንኛውም አይነት አገራዊም የውጭ ሚዲያ የመንግስትን ስራ በአግባቡ የማስረዳትና ግልጽ የማድረግ ሚዲያዎች ደግሞ ይሄን ተቀብለው ኃላፊነት በተሞል ለበት ሁኔታ ኡነታውን ሳይያዛቡ ለህዝቡ የሚገልጹበት ጠንካራውን ጠንካራ ደካማውን ደካማ ብሎ የሚያቀርቡበት ይሄ ሲባል የነሱ ነጻነት ተጠብቆ ማለት ነው የትንተና የማካሄድ ነጻነታቸው እንደተጠበቀ ሆኖ ትንተናው የተሳሳተ ከሆነ ደግሞ ሌላ ትንተና ሌላው ደግሞ እየሰጠ እየሄዱ የሚሄዱበት ነገር ግን ዳሜጅ የማያደርግ ማለት ጉዳት የማያስከትል መሆኑን ያረጋግጡ መሄድ አስፈላጊ ይሆናል ይሄስ ከሆነ ድረስ ለዲሞክራሲያችን ለእድገታችን ከፍተኛ አስተዋጽኦ ያበረክታል ህዝቡም እንዲሳተፍ ያደርጋል በማስተካከሉም ይሳተፋል በልማቱም ይሳተፋል ስለዚህ ከእናንተ ጋር ለመስራት በፓርቲ ዋያችንም ላይ በግልጽ አስቀምጠናል በጽሁፎቻችን እና ወስነናልም በክቡር ፕሬዝዳንቱ የመንግስትን አቋም በሚመለከት ጽሁፍም ላይ ንግግርም ላይ በግልጽ ተቀምጧል አሁን ከእናንተ ጋር የምናደርገው ውይይት ከዚሁ የመነጨ ነው እና ወደፊትም ይቀጥላል ስለዚህ በዚህ ሁኔታ ተጠናክረን እንቀጥላለን የሚል እምነት አለኝ ክቡር ጠቅላይ ሚኒስትር ያው ካለው ውድ ጊዜ ላይ ሰውተው የህብረተሰቡን ጥያቄዎች ለመመለስ ፈቃደኛ ስለሆኑ በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በዛሚ 90.7 አድማጭና ተመልካቾች ስም እጅግ በጣም አድርጌ አመሰግናለሁ። የሚሰጥ ከሆነ የተለያየ ድርድር ያጋጥማል ማለት ነው። ስለዚህ ከመሬት ለብነት አንጻር ኢንዱስትሪ ፓርኮች የሚጫወቱት ሚና ከፍተኛ ነው። ሁለተኛውን አሁን በአገራችን ከማመንጨት አኳያ ብዙ ችግር ባይኖርብንም ከማከፋፈልና ጥራት ያለው የማይቆራረጥ ኤሌክትሪሲቲ ለማንፋክቸሪንግ ባለው ኢንዱስትሪዎች ለመስጠት እንቅፋት ነው። እዛም እዚህ ከተበተኑ ምን ይሆናል? የበለጠ ይቆራረጣል ማለት ነው። ስለዚህ የዴዲኬትድ የሆኑ የተወሰኑ መስመሮችን ወደዚህ አምጥተው የማይቆራረጥ የማይዋዥቅ ኤሌክትሪሲቲ ለመስጠት በአንድ አካባቢ የተሰማሩ ኢንዱስትሪ ፓርኮች ሲኖሩ ወሳኝ ነው የሚሆነው። ዋናውን ችግርችንን ይፈታልናል ማለት ነው። ባላሀብቱ በዚህ መሰቃየት የለበት ራሱ ባላጠፋው ጥፋት ጨርቃጨርቅ ኢንዱስትሪዎች ለምሳሌ በመሃል ጨቁ እየተመረተ ወይም ቀለም እየቀባ ባለበት ኤሌክትሪክ ይጠፋል። ስለዚህ ያ ሁሉ ጨርቅ ጠፋ ማለት ነው። ምክንያቱም አላማቀፍ ውድድሩ በእያንዳንዷ ጨርቅ ኳሊቲ ላይ የተመሰረተች ነው። እያንዳንዷ ስንዝር ጨርቅ ኳሊቲው አይተረጋገጠም መሆን አለበት። ስለዚህ ባላሀብቶቻችን ያገር ውስጥም ይሆኑ እንዳልሽው የተቃቀና አነስተኛም ይሆኑ መካከለኛም ይሆኑ በዚህ ደረጃም ሆነ አለበት ነው። ኢንዱስትሪ ፓርክ ሲባል ትልልቅ ብቻ ያል አላልንም። ኢንዱስትሪ ፓርክ ሲባል ለትልቆቹ ትልቅ ለአነስተኞቹ አነስተኛ ለመካከለኞቹ መካከለኛ ሆኖ መሰራት አለበት ነው። ኮምፕሬሄንሲቭ ነው የኛ ፖሊሲ። አሁን ድርሻ ድርሻ ስላልን ነው የፌደራል መንግስት ምን ይስራ ኢኮኖሚው ዘርፍ ለውሰዶትና ክቡር ጠቅላይ ሚኒስትር የዚህ የኢንዱስትሪ ፓርኮች ልማት በሰፊው ኢትዮጵያ ለውጭ ኢንቨስተሮች ጥሪ የሚያስተላልፈች ነው። እነሱም ፍላጎት እንዳላቸው በሰፊው እየገለጹና ለመምጣትም እየተዘጋጁ እንደሆነ በመገናኛ ብዙሃን ይሰማል። እነዚህ የኢንዱስትሪ ፓርኮች ልማት ጋር ተያይዞ ከኢሃዲክ ህዝብን ሰፊውን ህዝብ የሀብት ባለቤት ከመድረግና ተጠቃሚ ከመድረግ ጋራ አይቀርንም ወይ ለወደፊት? ምክንያቱም እነዚህ ትላልቅ ኢንቨስትመንቶች መተው ሲስፋፉ በራሳቸው መንገድ የሚሄዳቸው ነገር
عند تتبقى كأنه عبزان يو هي بتقلق أننا نستنيا تسافو يهاب تبالي بيت يهوني مت أو يهب رتب كفل أي قلة لموي عبزان يو بها غروست مارق يمي چلو بالا هابت لاي جانا ناتس انو هاي فتر موي يمي سغاتو جي سمالو كزي غار بتازة يا سوبرن بوند شياج من دزيو اگري تو ايكونامي لاي انديوم كاريو تالمو غام هيدو هيدو ان بوتا لاي አናው ከባድ ሊሆን እንደሚችል የሚያነሱ ወገኖች አሉና እዚህ ላይ ያለው ታስተያየት ምንድነው? እንግዲህ ይሄ በዝርዝር ማየትን የሚያይ ሆኖ ዋና ዋና ጉዳዮችን ማንሳት ፈልጋለሁ። በመጀመሪያ ደረጃ ኢንዱስትሪ ልማት በታዳጊ ሀገሮች አሁን እየተነጋገርን ያለነው ስለ ታዳጊ ሀገሮች ነው ስለ ኢትዮጵያ ነው። በታዳጊ ሀገሮች ኢንዱስትሪ ልማት በተለይም ደግሞ ማኑፋክቸሪንግ ኢንዱስትሪ ልማት በርካታ ማነቆች አሉ። እንደዚህ ማነቆች ባልተፈተበት ሁኔታ አገራዊም ባልሀብት ሆነ የውጪ ባልሀብት በኢንዱስትሪ ልማት የሚሳተፍበት እድሉ ዝቅተኛ ነው። በርካታ አፍሪካ ሀገሮችና ታዳጊ ሀገሮች በማኑፋክቸሪንግ ኢንዱስትሪ ገፍተው የማይሄዱበት ዋናው ምክንያት እነዚህን አሳሪ የሆኑ ማነቆችን መፍታት ባለመቻላቸው ነው። ከዚህ ተነስቶ እኛ ልማታዊ መንግስት ነን ልማታዊ መንግስታት ምን ልምድ ነው የተከተሉት የሚል አንድ ባንድ ለማጥናት ተመክሯል። ደቡብ ኮሪያ፣ ታይዋን፣ አሁን ደግሞ ቻይና፣ ቪየትናም የሚከተሉ እነዚህን ችግሮች ለመፍታት የሚከተሉባቸው ከሚከተሉባቸው አቅጣጫዎች አንዱ ኢንዱስትሪ ፓርኮችን የማልማት ነው። ኢንዱስትሪ ፓርኮች በሚለሙበት ጊዜ አንድ አምስት የሚሆኑ በተበተነ ሁኔታ ኢንዱስትሪው ቢቀጥል ኖሮ ላይፈቱ የሚችሉ ችግሮችን ይፈታል። አንደኛው መሬት ጉዳይ ነው። የመሬት ጉዳይ እንደሚታወቀው በአገራችን ክራይ ሰብሳቢነት ለብነት በአብዛኛው የሚሽከረከረው በመሬት ዙሪያ ነው። ኢንዱስትሪ ፓርኮች ታውቆ ከለሙ እና ዋጋቸውም የክራይ የመሬቱ በሊዝም ሆነ በተለያየ መንገድ መንግስት የሚሰጠው ክራይ የታወቀ ከሆነ ሌባ አይኖርም ማለት ግልጽ ነው የሆነው ማለት ነው። ከዚያ አኳያ መሬታችንን በአግባቡ ለመጠቀም አንዱ ጥሩ መፍትሄ የሚሆነው ኢንዱስትሪ ፓርኮች ተከልለው ሲቀመጡ ነው። እዛ በተበተነ ሁኔታ መሬት ለኢንዱስትሪ ሰራተኞች መኖሪያ መስራት ይቻላል። ይሄ በሚሆነበት ጊዜ ሰራተኞች ተረጋግተው እዛ አካባቢ ሆነው የከተሞችን ትራንስፖርት ማጨናነቅም ሳይኖርብን በዚህ አካባቢ የኢንዱስትሪ ፓርኮችን ማዕከል ያደረገ በርካታ ሰራተኞች እዛው የሚኖሩበትና ስራ የሚሰሩበት የተረጋጋ አካባቢ እንዲሆን ያግዛል። በመጨረሻ አምስተኛው ጉዳይ የሚሆነው እርስ በርስ የማማሩበት እድል ይፈጥራል። ተመሳሳይ የሆኑ ፋብሪካዎች አንድ ላይ ስለሚሆኑ አንዱ ያጋጠመውን ችግር ሌላኛው እየተወያየ የሚፈታበት እድል ይፈጥራል። እነዚህ ነገሮች ስለሚኖሩ ነው የኢንዱስትሪ ፓርኮች ወሳኝ የኢንዱስትሪያላይዜሽን ወይም ደግሞ ፈጣን የማኑፋክቸሪንግ ኢንዱስትሪ ልማት የሚያረጋግጡልን የሚሆኑት። አንድ ምሳሌ ልንገርሽ። ይሄ ጥሩ ነገር ስለሆነ ማለት ነው ሁሉም ሰው መረዳት ያለበት ስለሆነ የኢንዱስትሪ ፓርኮች በመኖራቸው ምክንያት በሶስት ወር ጊዜ ውስጥ ኤክስፖርት ያደረጉ ኩባንያዎች አሉ። የኢንዱስትሪ ፓርክ ባይኖር ኖሮ የኢንዱስትሪ ሼዶች ሲሰሩ መሬቱን ሲያለሙ ኤሌክትሪክ ለማስገባት ወጣውጣ ወረዱ ሲገቡ የተለያዩ ነገሮች በግሉ ባላፍቱ ቢሰራ ኖሮ የሚያጋጥሙት እነዚህ ወጣ ወረዶች በሙሉ ተቃለውላቸው ምንድነው የሚሉት ሶኬት ሰክቶ ማጫወት ነው የሚሉት። ያደጉ ሀገሮች እነ ቻይና እነ ቪየትናም ሶኬ ሰክቶ ማጫወት ማለት ምትለፊው ነገር የለም ኤሌክትሪኩ አለ ውሃው አለ ቴሌኮሙ አለ ሁሉ ነገር ዝግጁ ነው ሰክቶ ማሽኑን ራን ማድረግ ብቻ ነው። ክልል መንግስታት ሚኒስትሩ የሚል ድርሻ ስላለን ካሉ ነው በስተቀር አሁን አንቺ ያነሳሽው ጥያቄ የፌደራል መንግስቱ ስራ ነው። የፌደራል መንግስቱ በትልልቅ ኢንዱስትሪ ፓርኮችና በትልልቅ ኢንዱስትሪዎች ነው ያተኮረው። የክልሎች ድርሻ ደግሞ በአነስተኛና መካከለኛ ኢንዱስትሪዎች ነው ያተኮረው። እንደምታዩ ክልሎች በብዙ ቦታ ላይ ክላስተሮች እየገነቡ ነው ለአነስተኛና መካከለኛ የሚሆኑ ማለት ነው። ከዛም አልፎ ወደ ትልልቁ የተጠጋ መካከለኛን በሚኖርበት ጊዜ በፌደራል በሚያዘጋጃቸው ኢንዱስትሪ ፓርኮችም ይገባሉ ማለት ነው። ስለዚህ ይሄ የሥራ ክፍፍል ካልሆነ በስተቀር ኢንዱስትሪ ፓርኮች እና ክላስተሮች ወሳኝ ናቸው። ሁለተኛው ያልኩሽ ያ ነው። ሶስተኛው የግምሩክ ጉዳይ ነው። አንዱ የግል ባለሀብቶች በተለይም ማኑፋክቸሪንግ አምራች ዘርፍ ላይ የተማሩ ባለሀብቶች በከፍተኛ ሮሮ የሚያሳዩበት ቦታ የግምሩክ ስነ ስርዓት ጉዳይ ነው። የግምሩክ ስነ ስርዓት ጉዳይ
شجر يميك على لو بقطتها كدرك ودب مليون يشلال كجيبوتي مليون يشلال بقطتها ود اندستري بارك بمامطات ازياو ندفتش يدرغال ስለዚህ ባለሀብቱ ወደ ጉምሩክ ጣቢያ ይሄደ በየቦታው የሚሰቃይበት ሁኔታ ይቀራል ማለት ነው በአጠቃላይ ዋን ስቶፕ ወይም ያንድ ማከል አገልግሎት ይሰጣል የታክሱም የጉምሩኩም የባንኩም የሁሉም አገልግሎት በዛ በኢንዱስትሪ ፓርክ አከባቢ የሚሰጥ ይሆናል ማለት ነው ከዚህ አኳያ ሶስተኛው ጠቀሜታ አለው ማለት ነው አራተኛው በኢንዱስትሪ ፓርኮች አከባቢ